ሙስሊሙ ህብረተሰብ ያረፋ ባልን ሲያከብር ከተቸገሩ ወገኖች ጋር መሆን እንዳለበት የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ሼህ ሰይድ መሐመድ ጥሪ አቀረቡ። ነብዩ ኢብራሂም ልጃቸው ለመስዋዕትነት እንዲያቀርቡ በታዘዙት መሰረትኛም ያማራ ብሎም የኢትዮጵያ ጥላት የሆነውን ትህነግን በጋራ ለመጣል መስዋዕት ልንከፍል ይገባል ሲሉም የባህር ዳር ከተማ ተቀዳሚ ምክትል ከንቲባ ዶክተር ደሳሉ ተናግረዋል። ኢዝባለም ጌታነ አላሁ አክበር። በእስልምና እምነት ተከታዮች ዘንድ በድምቀት ከሚከበሩት በዓላት መካከል የሚጠቀስ ነው የኢድ አል አድሃ አረፋ በዓል። በዓሉ በደመቀ ሁኔታ በባህር ዳር ዓለም አቀፍ ስቴዲየም ተከብሯል። በዓሉ ነብዩ ኢብራሂም ልጃቸውን እንዲያርዱ ከፈጣሪ ትእዛዝ የተሰጠበትንና ፈጣሪም ታዛዥነታቸውን አይቶ ከጀነት በግ በላከላቸው መሰረት የእርድ በዓል መሆኑ ይታወቃል። የእምነቱ ተከታዮችም በእምነቱ አስተምህሮ መሰረት ያረዱትን ለተቸገሩ ወገኖቻቸው በማካፈል እንደሚያከብሩ በበዓሉ አከባበር ላይ የታደሙ የባህር ዳር ከተማ ሙስሊሞች ተናግረዋል። ሙስሊሙ ህብረተሰብ ለተቸገረው ድሃውን በማሰብ አንድ ሶስተኛው ለሰደቃ ለሚስኪን ለድሃ አንድ ሶስተኛው ቤተሰቦቹን ይዞ ከቤት ተሽሪቅ የሚባል የቋንጣ ጊዜ ይባላል። ያን አንድ ሶስተኛው ደግሞ አካባቢውን ይዞ ጎረቤቱን ይዞ በዚያን ሰዓት የሚቀለበው ትዕዛዙ በዚህ አይነት ሆኖ ይፈጸማል። ሁሉም ሰው እኩል አግንቶ ዳውም ተደስቶ የሚውልበት ዒድ ነው። ያው ምስኪን ወንድሞቻችንን ምን ጠይቅበት ነው። ያው ከቤተ ዘመዶቻችንን ያው ደከም ያሉትን ኢንሻአላህ እንደተባለው ያው አንድ ሶስተኛው ለነሱ ስለሆነ አንድ ሶስተኛችን ደግሞ ለዘመድ ለወገኖቻችን አንድ ሶስተኛው ደግሞ ለቤተሰባችን ለኛው ለራሳችን ማለት ነው። ኢንሻአላህ ሁሉም ወጣት በተለይ ወጣቱ ጠንከር ብሎ በመሰባሰብ ያው ይሄን ነገር ያው የተለመደ ነው። ኢንሻአላህ ወጣቱ በአንድ ላይ ሆኖ ያው ብር አዋጦ ሰብስቦ ሙስሊም ወገኖቻችንን በማስፈጠር ሁኔታ ላይ ነው ያለው። ነብዩ አደም ለአረፋ በዓል መከበር መሰረት መሆኑንና ከዛ ጊዜ ጀምሮ ከመላው ዓለም የሚሰባሰቡ የእምነቱ ተከታዮች ዘር ቀለም ሳይለዩ አረፋ በተባለ ቦታ ላይ በአንድነት ሆነው ያከብሩታል ሲሉ የተናገሩት የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ሼህ ሰይድ መሐመድ እኛም በዓሉን ስናከብር የተቸገሩትን ወገኖቻችንን መርዳት አለብን ያሉት በዙልሂጃ ዘጠነኛው ቀን የሚከበረው የአረፋ በዓል መነሻ መሰረቱ ከነብዩ አደም ጋር የተገናኘ ሲሆን ነቢዩ አደም ከጀነት ከወጡ በኋላ ከእናታችን ሐዋ ጋር አረፋ ተራራ ተገናኝተው አወቅኝ አወቅሽኝ የተባባሉበት ሲሆን ይኸው እስከ ዛሬም ድረስ ከመላው ዓለም የሚሰባሰቡ ሁጃጆች ብሔር፣ ጾታ፣ ቀለም፣ የአህጉር ሀገር ሳይገድባቸው አንድ አይነት የኢህራም ልብስ በመልበስ በአረፋ በተባለ ቦታ ላይ በአንድ ቦታ ቆመው ዱዓ በማድረግ ሁላችንም የነቢዩ አደም ልጆች መሆናችንን የሚያስመሰክሩበት ዕለት ነው። በመሆኑም በኢድ ዕለት የምንፈጽማቸው በጎ ተግባራትም ሁሉ ካላ ዘንድ አጅር እንድናገኝበት በማሰብ የተቸገሩትን የተራቡትን በመርዳት በዓሉን ከኛ ጋር እኩል ተደስተው እንዲያከብሩት በማድረግ ልናሳልፈው ይገባል። በተለየ ሁኔታ በሀገራችን በተፈጠረው ዘርን መሰረት ያደረገ ጥቃት ከቤት ንብረታቸው የተፈናቀሉ ወገኖቻችንን ወደ ቀደመ ህይወታቸው መመለስ የእኛ ኃላፊነት ነው ሲሉም ሼህ ሰይድ መሐመድ ጥሪ አቅርበዋል። የአማራ ህዝብ ብሎም የመላው ኢትዮጵያውያን ጠላት የሆነው ትህነግ በአማራ ህዝብ ላይ ያወጀበትን ጦርነት ለመቀልበስ መስዋዕትነትን ልንከፍል ይገባል። ለዚህም ሙስሊሙ ህዝብ በአንድነት መቆም አለበት ሲሉ መልእክታቸውን ያስተላለፉት ደግሞ የባህር ዳር ከተማ ተቀዳሚ ምክትል ከንቲባ ዶክተር ድረስ ሳህሉ ናቸው። ነቢዩ ኢብራሂም ልጁን ለመስዋዕትነት እንደተጠየቀ ሁሉ እኛም ዛሬ ሁለንተናዊ መስዋዕትነት የምንከፍልበት ጠላታችን ትህነግ በአማራ ህዝብ ላይ ጦርነት ያወጀበት ሰዓት ላይ ሆነን የምናከብረው በዓል በመሆኑ መላው የእስልምና እምነት ተከታዮች ልክ እንደ ሌሎች ኢትዮጵያ ብሔር ብሔረሰቦች ወንድሞቻችን ከመንግስት ጎን ቆማችሁ እንደ ሌሎም የህብረተሰብ ክፍል ከመንግስት ጎን ቆማችሁ በህልውናችን ላይ የተጋረጠብንን አደጋ ለመመከት ዝግጁነታችሁን እንድታሳዩ ጥሪ እያቀረብኩኝ ዛሬ የሚከበረው በዓል የሰላም፣ የፍቅር፣ እርስ በርሳችን የምንተሳሰብበትና የአንድነት ተምሳሌት እንዲሆን እመኛለሁ። ወለዳ